ደህና አደራችሁ ማጻይ? ደህና ናችሁ? እንደምን አደራችሁ? እንዴት ናችሁ? ደህና አደራችሁ? ደህና ነሽ? ሰላም ሰላም። ደህና ናችሁ? እንዴት ናችሁ? እየተዘጋጃችሁ ነው? እየተዘጋጀነ ነው። እሺ እሺ። ጥሩ። እንግዲያስ ያው ማጻይ ዛሬ በቀጠሯችን መሰረት አሁን የመጣሁትኝ በዩሪያ ጭማሮ ላይ ነው። ያው በቆሎሽ ቀጠሮ ባሲያሽ መሰረት ዛሬ 40ኛ ቀኑ ነው። ዩሪያ እንደምትጨምሪ ነው እንግዲህ እንትን ያሽ ተዘጋጅተሽ ጨርሰሻል። ያው ዛሬ አው ከዚህም በኋላ መሄድ እንችላለን ማለት ነው። ባለሙያ አሁን ተመጣህልኝ። እኔ ተዘጋጅቼ ሁለት ከረጢት አቅርብ ያለሁኝ። አሁን እኔ አንተን በማግኘቴ በጣም እደሰታለሁ። እንሄዳለን ወደ ማሳ። ማሳው ላይ ተሞክሮውን አሳይሃለሁኝ። አሁን ማሳው ላይ እንሄዳለን። እቃውን ያዙና እቃውን ይዛችሁ ተከተሉ። እች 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 ግቢ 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 ግቢ። በላት ቶሽ ቶሽ። ማሳው እዚህ ላይ ነው እንግዲህ። ቶሽ ቶሽ ቶሽ። ወደዚህ ነበር አንተ። ቶሽ ቶሽ በላት ወደዚህ። አይ ቶሽ ቶሽ ቶሽ። ተይ ያዣት እንደሱ። በል እንግዲህ ማሳዋ ላይ ደርሰናል። እዚህ ላይ እናወርድና እንትን እንላለን፣ እንጀምራለን ስራ። አውርድ ልጆች፣ እንጀምራለን ስራ። ቆይ ትቆይ ትቆይ፣ እዚያ ላይ ነው የምታስሪያት። በችፍርጓ ታስሪያት ይዘው ነው ምተድ አስለቅቀው። እሱ ኑ አህያይቱን ቅርብ ላይ ሰሯትና ኑ። እሺ ጥሩ። እንግዲህ ማጻሄ ያው ማሳው ላይ ተገኝተናል፣ ዩሪያ በምትጨምሪበት ሰዓት ማለት ነው። የበቆሎ ላይ ዩሪያ ጭማሮ ማለት ምን ማለት እንደሆነ ያለሽን እንትን እንትን ብትይን መጀመሪያ ላይ ወደ ስራ ከመግባታችን በፊት ማለት ሮያ በበቆሎ ላይ መጨመር ተተዘራ ቀን ተ35 እስከ 40 ቀን ድረስ ባለው ምርት እንዲሰጥ ሩያ መጨመር ነው። ማጻ ያው አንቺ እንደገለጽሽው ዩሪያ ለበቆሎ ላይ የሚያስፈልገው ከ35ኛው እስከ 40ኛው ቀን ባሉት ተከታታይ 5 ቀናት ውስጥ የሚጨመር ማዳበሪያ ሲሆን ይህንን ለመጨመር ግን የሚያስፈልጉን ግብአቶች ምን ምን ናቸው? የሚያስፈልገውማ ሩያ ያው አቅርብ ያለው የሚያስፈልገው ለሁለት ገዝም ሁለት ቀረጢት ነው። ኑ መዋየ ያንቺ መሬት ማሳ ስንት ነው? ምን ያህል ነው? ሁለት ገዝም ናት። ሁለት ቀረጢት ሩያ ያስፈልጋታል ማዳበሪያ። ኑ ኑ መዋየ የሰው ኃይል ያስፈልገኛል። የሰው ኃይል ያስፈልገኛል። ኑ ወደዚህ። ሌላ የሚያስፈልግሽ? የሚያስፈልገኝ የሰው ኃይል እና ሳህንንሽ ኮርኪውን ስጡኝ ያስፈልገኛል። ይሄን ነው የሚያስፈልገኝ። ይሄ ደግሞ የሚያስፈልገው በዚህ እንደዚህ አድርገን ሮያውን እንደነልና ይቺ በሁለቶች በ660 መያዣው ነው። ይሄ አዎ መያዣው ነው። ይቺ 660 ነው በቆሎዬ። ይቺ የምትደረገዋ በሁለቶች ማሽላ መካከል ነው። እንደዚህ አድርገን እናረጋታለን። አንዴ ጅንፊያ አንዴ ጅንፊያ ድርበን ማለት ነው። 7 ሴንቲሜትር ነው የምትይዝ። 7 ግራም ማለት ነው። አዎ 7 ግራም 7.2 ግራም ይይዛል። አዎ 7.2 ግራም ይይዛል። ይቺን ለሁለት እግር በቆሎዎች እንጠቀምባቸዋለን ባለሙያ ባስተማረን መሰረት። ያው ማጻይ አንቺ እንደገለጽሽው ያው የሚያስፈልገው ለ
አንቺ መሬት አሁን ትክክል ነሽ፣ ሁለት ቀረጢት ያስፈልገኛል ያልሽ፣ ይህ ማለት 0.5 ሄክታር ማለት ነው። በአጠቃላይ ለሄክታር የሚያስፈልገው 2 ኩንታል ነው የሚያስፈልገው ማለት ነው። ስለዚህ አንቺው 0.5 ሄክታር ስለሆነ 2 ቀረጢት አዘጋጅተሻል ለዩሪያ ጭማሮ ማለት ነው። ከዩሪያው በተጨማሪ ያው ሌላ የሚያስፈልገው ለዚህ እንትን ይህ የዩሪያ መቀነሻ ነው። ዋናው ትልቁ ጥቅሙ ዩሪያው እንዳይባክንብንና በመጠናችን ይዘን እንድንጨምርበት የሚያገለግለን ሲሆን፣ እነዚህ ሁለቶች ደግሞ የጅን ክዳን ይባላሉ። የሚያስፈልጉን ዩሪያውን በእያንዳንዱ በቆሎች ላይ የምናደርግበት ማለት ነው። ይሄ ሌላው አጨማምሩ ስንመለከት ማጽሀይ ያው ሁለት አይነት የአጨማምር እንትኖች አሉ። ትላልቅ ዝርያና የአጫጭር ዝርያ የሚባሉት ማለት ነው። ከዚህ ውስጥ አንቺ የምትጠቀሚው 660 የሚባለውን ትላልቅ ዝርያ ነው። የሚያስፈልገው በሁለቶች በቆሎ መካከል አንድ የጅንፊያ ሙሉ ወይም ደግሞ 7.2 ግራም ማለት ይሄ ማለት ነው። በዚህ መልክ ትጠቀሚያለሽ ማለት ነው። ከዛ ውጭ ትናንሽ ዝርያ የሚባሉት ደግሞ እነ ሊሙ የሚባለው ዝርያ አለ። የሚያስፈልገው አንድ የጅን ፊያ ድርበብ ወይም ደግሞ 6.4 ግራም ያስፈልጓል ማለት ነው። በሁለቶች በቆሎ መካከል ይጨመራል ማለት ነው። ልክ ነህ አንተ አሁን እንደገለጥልኝ ሁላ አሁን ሩያ እናደርጋለን። ልጁ እየቆፈረልን ይሄዳል፣ እሷ እያለበሰች ትከተለናለች። ሄዶ ሩያ አደራርጉን እንግዲህ እንሞክራለን። ጥልቀቱ ስንት ነው በላይ? አጨማምሩ እንዴት ነው ማዘዩ? አጨማምሩ በመሀል አንጓ ልክ ማለት ነው። 5 ሴንቲሜትር ማለትሽ ነው? አዎ፣ በሱ ልክ እንትን እላለሁ እኔ። ይቆፍርልኛል ልጁ። ጥልቀቱስ ምን ያህል ነው? ጥልቀቱ የመቆፈሪያ ራስ ያህል ነው። 10 ሴንቲሜትር ማለት ነው? አዎ፣ በዚያ መልኩ ነው ምንኛ እያደረግነ አሁን ተግንዷ ራቅ አድርገን የምንጥልበት ስሩን እንዳይነካብን፣ ሩያው በጣም እንዳይተንብን። ምን ያህል ነው እያለበስን? አንድ አንጓ የመሀል እጅ ያህል አንድ አንጓ እንርቃለን። 5 ሴንቲሜትር ማለት ነው። አዎ፣ ጥልቀቱ ደግሞ የእንትን የመቆፈሪያውን ራስ ያህል እንቆፍራለን። አዎ። ይህንን ካደረጋችሁ በኋላ ያው ዩሪያው ይለብሳል ማለት ነው። አዎ፣ እያላበስን አዎ፣ እንዳይተንብን እናላብሳለን። ከዚያም በኋላ ያው የተለያየ አጠጣል አለ። ያው እንደኛ እንደምታውቂው አንቺ ስለምታውቂው፣ አዎ፣ አላግባብ ቁመው ያላግባብ ቀጥ ብለው ቁመው ሲጥሉ በአይኑ ላይ ሊገባ ይችላል። እንዲያ ተመሆኑ መጠን እንትን ይቀንስብናል፣ ምርት ይቀንስብናል። ያው ጥሩ ነው። ዛሬ አጋጣሚ ሆኖ ላንቺ ያው የዩሪያ መደረጃ ሰዓቱም የተሻለ ነው። አዎ፣ በቂ እርጥበትም የሌለው ስለሆነ ያው በፀሐይ እንደማይደረግ ያው ታውቂዋለሽ። በጣም ዝናባማ በሆነ ነገር አይደረግም፣ ምክንያቱም ዩሪያውን እንት ስለኝ እንደዚህ። ቆይ ቆይ፣ እዚች ላይ ሴንቲሜትር 5 ሴንቲሜትር ማለት ይች ላይ ናት። እና ይች እንደዚህ ያደርግና ጥልቀቷ ምን ያህል ናት? አሁን እሷ ይቺ ጥልቀቷ የመሀል አገዳ ያህል እንደዚህ አድርገን እንደዚህ እናደርግና በዚህ ልክ ነው መቆፈሪያው። በዚህ ጥልቀት ያህል መቆፈሪያው የገባውን ያህል እንደዚህ እናደርግና በዚህ ላይ ይኸው ሩያው እንደዚህ አድርገን ሳበቃ እናደርገዋለን። እንዲህ እናደርግና ይህንን እንደዚህ አልብሰን ሁለቱ አገዳ ናቸው እነዚህ። እንደዚህ አድርገን ይህን እናለብስና ያው እንትን እንላለን። አዎ፣ ትሄጃለሽ? አዎ፣ እሄዳለሁ። አሁን እነዚህ አገዳዎች እንዳይተን፣ አዎ፣ እንዳይተን፣ ሩያው እንዳይተን፣ እግር በእግር እዚያው ላይ እንደዚህ እያደረግን አንዱ ያላብሳል፣ አንዱ ይቆፍራል። እንደዚህ እያደረግን በሁለቱ አገዳዎች መካከል እያደረግን ነው የምንሄድ። ስለዚህ ስንተኛ ቀኑ ነው ዛሬ ዩሪያ የሚጨምርበት ቀን? 40ኛ ቀኑ ነው። መቼ ነው የዘራሽው ማለት ነው? ሰኔ 1 ቀን ዘራሁት። ዛሬ 40ኛ ቀኑ ነው። እሺ፣ አሁን ይህን 40ኛ ቀን ማለት ቀን መቆጠር የማይችሉ አርሶ አደሮች ቢኖሩ ምንድን ነበር ስልጠና ላይ የሰጠናቸው? ያው በ40 ቀኑ ሩያ መጨመር አለባችሁ ተብሏል። በዚያ መሰረት አሁን ቀኑን ማስታወስ የማይችሉ አርሶ አደሮች ቢኖርስ በምን ምልክት አድርገው ነው ዩሪያ ሊጨምሩ የሚችሉ? በ8 ቅጠል ላይ ብላችሁ አስተምራችሁናል። አዎ፣ 8 ቅጠል ላይ ቆጥራችሁ ቅጠሉን
መጣል ትችላላችሁ። 40 ቀኑን ብትዘነጉ እንኳን 8 ቀጠል ሲሆን መጣል ትችላላችሁ ተብሎ ተነግሮናል። አሁን ሩያው እንዳይተን ተከትለ ያለባበሰ ልጆችም ሲደክሙ ያበረታታን አይዟችሁ ይያልነ እድለፍ እንጠላለን። ስለዚህ ልክ ነሽው ማጻይ አንቺ እንዳልሽው ዩሪያ የሚጨመርበት ከ35 እስከ 40 ቀን ነው። በ40ኛው ቀን ብቻም ሳይሆን በእነዚህ በተከታታይ 5 ቀናት ውስጥ በአንደኛው ቀን እንኳን በ35ኛው ቀን በዓል ቢሆን በ36ኛው በዓል ቢሆን በ37ኛው እያለ የሚጨመርበት በተከታታይ 5 ቀን ይሆናል ማለት ነው። ከዚያ ውጭ አርሶ አደሮች አንደኛ በቁጥሩም የዘሩበትን ቀን ባያውቁት እንኳን የቦቆሎን ቅጠል በመቆጠር በሁለቱ በኩል ያሉትን 8 ቅጠል በመቆጠር ይጨምራሉ ማለት ነው። አሁን ያለው ነገር ይሄ ነው። አዎ በዚህ ነው አርሳዶሩ። አዎ እንደዚህ ያደረገ በዚህ ቅጠሉን በመቆጠር ከ35 እስከ 40 ቀን ያሉትን ጊዜያቶች ማስተዋስ የማይችል ሰው ካለ እነዚህን ቦቆሎች የቦቆሎ ቅጠሎችን በመቆጠር ማስተዋስ ይችላል። ለምሳሌ 1 2 3 4 5 6 7 8 8ኛ ቅጠል ላይ ዩሪያ ይጨመራል ማለት ነው። አዎ የማያውቅ ሰው ግን ተማሪ ልጅ ላለው ተማሪ ልጅ ጥፎ መዝግቦ ይዛል። ተማሪ ልጅ የሌለው ግን 8ቷን ቅጠል በተማርነውና በሰለጠነበት በ8ቱ ቅጠል ቆጥረን ማድረግ እንችላለን። ያው ልጆቻችንን እናሰልፋለን፣ ቆጥረን 8ቷን ቅጠል እናደርጋለን። የተማረ ልጅ የሌለው ያላወቀ ማለት ነው። ማያውቅ ሰው ወይም ደግሞ ቁጥር መቆጠር የማይችል ሰው ካለ በቅጠሉ መሰረት ያደርጋል እና ልጆቻችንን አይዟችሁ፣ አንቺን ተከታይ ልጆቻችንን አስከትለን ልጆቻችንን እያበረታታን ያው የአርባ ቀኑን እንዳያልፍ አድርገን እንጥላለን። ከ35 እስከ 40 ቀን ባለው ማለፍ የለበትም። በሰለጠነበት ወይም በተማርነበት መሰረት ጥሩ ምርት ሊሰጣችሁ ጥሩ ውጤት ይሰጠናል። አብሮ ታንጋዳው ጋር ይይዝልናል። ጥልቁን ነገር ይሰራልን ሩያ ነው። አይዟችሁ፣ ያው ጥሩ እያረጋችሁ ነው። ቀኑም ትክክል ስለሆነ በዛሬው ቀን ማረጋችሁ የተሻለ ነገር ነው። ግን በዚህ ከ35 እስከ 40 ቀን ማረጉ ጠቀሜታው ምንድነው? ማጻይ ጠቀሜታውማ የሩያው ጭማሪ ጠቀሜታውማ ካርታው ወይም ሽጉጡ በሚሰራበት ሰዓት የሩያውን ምግቡን እንዲጠቀምና የምርት ጭማሪ እንዲሰጠን ነው። ሽጉጡ እንዲረዝም ፍሬውም ሲያቅፈው ፍሬው በካርታው ላይ አንድ ላይ ተያይዞ እንዲወጣ ከ35 እስከ 40 ቀን ባለው መጣል ምንጀምር አንድ ላይ ይዞት እንዲያቀና ነው ዩሪያው። አዎ ዩሪያው ግን ይህን ተሰራ በኋላ ብናደርገው ለቅጠል እንጂ ለሌላ ጠቀሜታ ስለሌለው ነው ባለሙያ እንዳስተማረ ነው። በ41ኛ ቀኑ ወይም ደግሞ በ34ኛ ቀኑ መጨመር ያለበት ነው። በጣም ጥሩ ነው ማጻ። ያው ቦቆሎን ከ35 እስከ 40 ቀን ዩሪያ ይጨመራል። በዚህ በሚጨመርበት ሰዓት ላይ ግን ስልጠና ላይ የፓኬጅ ስልጠና በሰጠናቸው መሰረት ልንወስዳቸው የምንችላቸው ጥንቃቄዎች ምን ምን ናቸው ብለሽ ታስቢያለሽ? አንደኛው ማሳው ጥራት ላይ የሚለውማ ማሳው ሁለት ጊዜ መኮትኮት አለበት። ሁለት ጊዜ ማሳው ተጠራ በኋላ ሩያውን እንዳይበላብን አረሙ እናጠራለን። ሁለት ጊዜ እንኮተኩታለን። ከዚያም በኋላ ሩያ መጨመር እንችላለን። ማሳው መጽዳት አለበት። አዎ ማሳው መጽዳት አለበት። ሁለተኛ ጣሀይ በሆነ ሰዓትም አናደርግም፣ ዝናብ በሆነ ሰዓትም አናደርግም። ትል ስለሚተንብን ስለዚህ ዩሪያው ስለሚተንብን በጣም ዝናባማ በሆነበት ወቅት ላይ አናደርግም ማለት ነው። አዎ አናደርግም። ሶስተኛ ተግንዱ ራቅ ብሎ መቆፈር አለበት እንዳይቃጠልብን። ደግሞ ሰራተኛ ቀረብ ብሎ ያንን ማልበስ አለበት እንዳይተንብን። ጥሩ ነው። ያው ማጻይ የጠቀስሻቸው ጥንቃቄዎች ያው እንዳሉ ሆኖ ግን ያለው የቦቆሎ ዩሪያ አጨማመር እንደ አካባቢው ቢለይም
መደረግ ያለበት ዋናው ጥልቁ ጥንቃቄ ግን ፀሐይማ በሆነ መልኩ እንትን መደረግ የለበትም። በጣም ዝናባማ በሆነ መደረግ የለበትም። መደረግ ያለበት ከፊል ደመናማ በሆነበት አካባቢና መጠነኛ የሆነ እርጥበት ባለበት በዚህ ቀን ውስጥ ማድረግ መቻል እንዳለብን፣ ከዚያ ውጭ ግን ከ35 እስከ 40 ቀን ባሉ ቀኖች ውስጥ ብቻ መጠቀም እንዳለብን ማወቅ መቻል አለብሽ የሚለውን ነገር ልትይዥ ይገባሻል የሚል እንትን ያለኝ። ከዛ ውጭ ዩሪያ አጨማምራችን ላይ ወደ በቆሎም ጠጋ ብለን ማድረግ የለብንም። ስሩን ልነካው ስለምንችል በቀጥታ ሊያቃጥለው ስለሚችል መነካካት የለበትም። ስናደረግ ጎንበስ ብለን እንዳይበተኑ ዩሪያዎች በቆፈርናቸው ቀዳዳው ላይ ማድረግ አለብን የሚል እንትን ያለኝ እንደ እንትን ማለት ነው። በመጨረሻ ላይ ያው አንቺ ለሌሎች አካባቢዎች እዚህ አካባቢ ላሉ አርሶ አደሮች ማስተላለፍ የምትችው መልእክት ካለ መልእክቱን መቀበል እንችላለን። እኔ ማስተላለፈው መልእክት እንደ እኔ ሁሎችም አውቀውበት ለህብረተሰቡ ማስተላለፈው መልእክት ለእኔ እንደ ራሴ ስሜት በጣም ተደስቻለሁኝ። ግብርና በሚያስተምረኝ መሰረት እየተጠቀሙሁኝ ተሁለት ገዝም እስታርባ እየአመረትሁኝ ባለሁት መሰረት ሁሉም ሰው እንደ እኔ ተደስቶ እንዲጠቀም እፈልጋለሁ። መልእክቴን አስተላልፋለሁ። ጥሩ እንግዲህ ያው እማፀሐይ የዛሬ ቀን ያው የስራ ወቅት ነው። የዛሬን ቀንሽን መስዋዕት አድርገሽ ለሌሎች አርሶ አደሮች በሚመች መልኩ መልእክት ስላስተላለፍሽልን ሳይንሱን ጠብቀሽ ከልብ አድርጌ አመሰግንሻለሁ። እሺ አሁን ባያችሁት የዩሪያ አጨማምር ትምህርት መሰረት ትኩረት ልንሰጣቸው የሚገቡ የትግበራ ነጥቦች አሉ። የመጀመሪያው ምንድነው? ዩሪያ የምንጨምርበት የቀኑ ነው። ቀኑ ከ35 እስከ 40 ቀን ብቻ ነው ሊጨመር የሚችለው። በሁለተኛ ደረጃ ላይ የምናስቀምጠው የትግበራ ነጥብ ምንድነው? የዩሪያ መጠናችንን መወሰን መቻል አለብን። በአንድ ሄክታር ላይ የምንጠቀመው የዩሪያ መጠን 2 ኩንታል ብቻ መጠቀም መቻል አለብን። ያው እንደ አካባቢው ሊጨምር ይችላል፣ ግን እንደኛ ሪኮመንዴሽን 2 ኩንታል ያስፈልጋል ማለት ነው። ከዛ በታች ያላቸው አርሶ አደሮች የማሳቸው መጠን የማያውቁት ከሆነ ባለሙያ በማማከር የሚያስፈልጋቸውን የግብዓት መጠን ማወቅ ይችላሉ ማለት ነው። በሶስተኛ ደረጃ ላይ አጨማምሩ ምን ይመስላል የሚለውን ነገር መወሰን መቻል አለባቸው። እያንዳንዱ አርሶ አደር ሲጨምር ከበቆሎ ግንድ ምን ያህል ሴንቲሜትር መራቅ አለበት የሚለውን ቢችሉ የራሳቸው ሊንተሪት ይችላሉ። ከዛ ውጭ ባለሙያ በማማከር ከበቆሎ ግንዱ 5 ሴንቲሜትር ራቅ በማለት 10 ሴንቲሜትር ጥልቀት ከ7 እስከ 10 ሴንቲሜትር ጥልቀት በመቆፈር ወዲያውኑ ዩሪያውን ማልበስ መቻል አለባቸው። በአራተኛ ደረጃ ላይ ልናስቀምጠው የምንችለው የዩሪያው መጠን የምንጠቀመው የዩሪያ መጠን በአንድ በቆሎ ላይ ወይም በሁለቱ በቆሎች ላይ ባስቀመጥነው ጉድጓድ ላይ የምንጠቀመው የዩሪያ መጠን ምን ያህል ነው የሚለውን ነገር ማወቅ መቻል አለብን። ይህን ስናስቀምጥ 2 አይነት አጠቃቀሞች አሉ። ትላልቅ ዝርያና ትናንሽ ዝርያ የሚባሉ የበቆሎ ዝርያዎች አሉ። በትናንሽ ዝርያዎች የምንጠቀም ከሆነ ለምሳሌ እንደ ሊሙ ያሉ በቆሎች የምንጠቀም ከሆነ 6.4 ግራም እንጠቀማለን ማለት። ይሄ ማለት የከፈሩ ስፔሲንግና የበቆሎ እንትን ከበቆሎ በቆሎ ያለው እርቀት ስለሚወስነው ማለት ነው። 40 በ80 ስለሆነ የሱ የዩሪያ አጠቃቀማችን መጠን 6.4 ይሆናል ማለት ነው። ትላልቅ ዝርያዎችን ስንጠቀም ለምሳሌ 660 ካለ የ660 የምንጠቀም ከሆነ 7.2 ግራም ወይም ደግሞ አንድ የጅንፊያ ሙሉ እንጠቀማለን ማለት ነው። የዚህም ከሊሙ ሊበልጥበት የቻለው ከአንዱ በቆሎ እስከ አንዱ በቆሎ ያለው ወይም ደግሞ ከአንዱ ማዳበሪያ እስከ አንዱ ማዳበሪያ ያለው 45 ሴንቲሜትር ስለሆነ መጠኑን ከፍ ያደርግልናል። በስተ መጨረሻ ያው መልእክትም ማስተላልፈው አሁን ያያችሁትን የበቆሎ ዩሪያ አጨማምር ሳይንሱን በጠበቀ መልኩ ማንኛውም አርሶ አደር ተጠቅሞ ምርትና ምርታማነትን እንዲጨምር የሚል መልእክቴን አስተላልፋለሁ። አመሰግናለሁ።